ሁላችንም አንድ ህይወት ነው ያለን ዘላለም አንኖርም አይደል within that life ግን ሁለት ምርጫ አለ ወይ በፈቀድነው መንገድ እንሄዳለን ወይ ሌላው በፈቀደልን መንገድ እንሄዳለን ገብቷል አይደል የራሱ መንገድ የሌለው ሰው የሆነ ሰው እየመራው ነው የሚሆነው አይደል ብዙ ጊዜ ሪስክ ስላለው ዋጋ ስለሚያስከፍል ብዙ ሰው ቀላሉን መንገድ ይመርጣል ቅድም እንዳለው instead ነገር አምኖ ላመንከው ነገር ኑሮ ማለፍ I think it's worth living ነው እንደ ሚሉት ነገር አለ አይደለም ይሄ ብትሞትለት የማይቆጭ ነገር ከሌለ የኖርክ አይደለም ይላል አይደለም ስራ ፈጠራ ብለ ትምህርት ቤት ሄደህ ታስተምራለህ I don't understand how we do that I really don't ነው ለመናገር okay no ተማሪ ስራ አይፈጥርም አይደለም ያ ድሮፕ አውት አድርገን ምናምን እንደነ ዛከርበርግ ምናምን ሲሉ those are exceptions በጣም exceptions ናቸው እዚህ ደግሞ አንዳንዴ ስጠይቃቸው ለምን እንደማሰሩት ዘመዶችን ጠይቃለሁ እኔ እኮ ተማሪ ነኝ ያ ስራ መስራት የምትለምደው ተማሪ ያለህ ነው ስራ ከጨረስክ በኋላ ዲግሪ ይዘህ ቅጠሩኝ የሚለው ነገር ውስጥ አትገባም አየህ አሁን ስለ ስራ ፈጠራ ምናምን ሲወራ ትንሽ ያለው አሻሚው ነገር ምን መሰለህ ስራ መስራት የማይችል ሰው እንዴት ነው ስራ የሚፈጥረው ተማሪ ያለ አንድ ሰው ቢሰራ ምን ጎደለህና ይባላል ሁሉ አሁን ያ አስተሳሰብ ከጨረስክም በኋላ አይዞ ተቀመጥ የሚልም ቴንደንሲ ይፈጥራል አብዛኛው ወሬ ከተማ ውስጥ ያለው ምንድነው አቋራጭ ነው አይደለም ጻሰራ ድንጋይ እንደዚህ ገንዘብ አገኝ እንደዚህ ወሬ ሁሉ እና ይሄ sort of አምፓየር ገነባ አይደለም ነው ልጁ ሲያድግ አባቴ እኮ ነው ያንን የማዘጋጃ ቤት ዲዛይን ያደረገው ያን ባቡር የሰራው እኮ የኔ ልጅ ነው ገብቶ ሴንስ ኦፍ ፕራይድ ምናምን አታይም አዚ ሁሉ ሰው ቶሎ አገዙ ሰው የሚሞት ነው የሚመስለው building something lasting ያመንከበት ሰራም አልሰራም it's your vision it's your dream እና ወርዝ ያደርጋሉ ያምናለው ካመናችሁበት ማንንም ሰው ባያምን ግማሽ ደርሷል ማለት ነው እና ለዛ ለሊት የምትነሳበት እንትንም የለም አይደል ጧት ለምትነሳለህ ቅዳሜ እሑድ ለምትሰራለህ ቢድሪመር ህልም ይኑራችሁ የገዘበ ህልም ክሬዚ ይመስላል ግን that's how empires are made